ዘኤክስፓንሽን ኦፍ ኢጅፕት ኢን ሆርንፍ አፍሪካ በአፍሪካ ቀንድ ሀገራት ላይ የግብጽን መስፋፋት ወይም ወረራ ኤክስፓንድ ማድረግ ነው የምናየው ኢን 798 ናፖሊዮን ቦናፓርቲ ኢንቬደድ ኢጂፕት ኤን ሮል አንቲል ኤ001 በ1798 ናፖሊዮን ቦናፓርቲ ኢጅፕትን ተቆጣጥሮ ነበር ወይም ወሮ ነበር እና እስከ 1801 ድረስ ኢጂፕትን መርቷት ነበር ከ1798 እስከ 1801 ለ ዓመታት እና ዘ ኦፍ ኢጅፕት ሪዛልት ዲን ምን መቆጣጠሩ ወይንም ግብፅን መቆጣጠሩ አንደኛ ደፋል ኦፍ ማምሌክ ዳይነስቲ የማምሉክ ስራዊ መንግስት እንዲወድቅ ሆነ ማምለክ የሚባል ዳይነስቲ ነበር በግብፅ ላይ እሱ ወደቀ ሌላው ደ ካሚንግ ኦፍ ደ ኦቶማን ተርክስ ሚሊተሪ ፎርስ ቱ ኢጅፕት የእንግሊዝ የኦቶማን ተርክ የወታደር ፎርስ ወይንም የወታደር ጦር እንዲመጣ ሆነ ወደ ግብፅ እና የናፖሊዮን ቦናፓርቲ ኢጅፕትን መያዝ ማያዝወይን መውረር እነዚህን ሁለት ነገሮች ያስከትሏል እና ናፖሊዮን ዋስ ዲፊትድ አንግሎ ተርክስ እና አንግሎ ምንድን ያደርጉት እንግሊዝና ቱርኮች ማለት ነው በ1801 ናፖሊዮን እንዲው አደረጉት ወይንም አሸነፎ ዲፊት አደረጉት እና መሐመድ አሊ የጀነራል ዊጽን ኦቶማን አርሚ ዋስ ሜድ ጋቨርነር ኦፍ ኢጂፕት መሐመድ አሊ የሚባል የኦቶማኖች ጄኔራል የነበረ ኦቶማንስ ማለት እነዚህ ቱርኮች ማለት ነው የተርኪዎች ጄኔራል የነበረ የኢጅፕት ገቨርነር ሆነ ወይንም የኢጅፕት ገዢ ሆነ በ1805 ላይ እና መሐመድ አሊ ፋውንድድ የኒው ዳይነስቲ ዛትሩል ኢጂፕት አፕቱ 1952 መሐመድ አሊ እስከ ኢጅብትን የሚገዛ አዲስ ስራው መንግስት አዲስ ዳይነስቲ ያገኘ እስከ 1952 ኢጂፕትን የመራ ማለት እና ሂዋዝ ሪጋርድ ሪጋርድድ አስ ዘ ፋውንደር ኦፍ ሞደርን ኢጂፕት የዘመናዊዋ ኢጂፕት ወይንም የዘመናዊዋ ግብጽ መስራሽ ተብሎ ፋውንደር ተብሎ ይጠራል መሐመድ አሊ ዘ አይዲያ ኦፍ ግሬተር ኢጂፕት ዋዝ ኢኒሼትድ ባይ መሐመድ አሊ ቱ ኮንትሮል ዘ ኔሰሰሪ ፋይናንሻል ሪሶርሰስ ኢን ሚድል ኢስት ኤንድ ዘ ሆርን ኦፍ አፍሪካ ግሬተር ኢጂፕት የሚል ሀሳብ ወይንም ታላቋ ግብፅ ታላቋ ኢጅፕት የሚለሳ በመሐመድ አሊ ነው የተነሳው እና ታላቅነትን ለማረጋገጥ ምንድ ነው አስፈላጊ የሆኑ የፋይናንሽል ሪሶርሶችን ምንጮችን ለመቆጣጠር በማካከለኛው ምስራቅ እንዲሁም በቀንድ ሀገር በአፍሪካ ቀንድ ሀገር ያሉ ሀገራትን በመቆጣጠር ፋይናንሱን ገቢውን ለመያዝ ከዛ ታላቋን እጅፕት ለመመስረት ነው የመሐመድ አሊ ሀሳብ እና ኢጂፕያን ኤክስፓንሽን ቱ ሚድል ኢስት ዋዝ ባይ ብሪቴን ነገር ግን ወደ መካከለኛው ምስራቅ ያደረጉት ወረራ ኤክስፓንሽን ውጤታማ አልነበረም ምክንያቱም በብሪታንያ ሬዚስተድ ስለሆነ ስለተከለከለ ሶ መሐመድ አሊ ፕላንድ ቱ ኤክስፓንድ ኢጂፕሽን ቴሪቶሪ ቱ ሆርን ስለዚህ ወደ ሚድል ወደ መካከለኛው ምስራቅ ወደዚያ በመውረር ፋይናንሽል ሪሶርስ ለመሰብሰብ ያለው ቅድ ስላልተሳካ ሀሳቡን አሁን ወደ አደረገ ወደ ቀንድ ሀገር ወደ ሆርን አደረገ ኢንቲ ትኒዋን ዘኢጂፕሽያን አርሚ ኮንትሮል ሱዳን አፍተር ዲስትሮይ ዘፈንጅ ኪንግዳም በ1821 ሱዳንን ተቆጣጠረ ይሄ የግብጽ ጦር ሱዳንን ተቆጣጠረ ፈንጅ ኪንግደም የሚባለውን ካጠፋ በኋላ የፈንጂን ግዛት ካጠፋ በኋላ ሱዳንን ሊቆጣጠር ቻለ ኢጂፕት ዩዝድ ሱዳን አስ ኤቤስ ቱ አታክ ዘ ቦርደር ሪጅንስ ኦፍ ዌስተርን ኢትዮጵያ ሱዳንን እንደ መሰረት ተጠቅማ ግብጽ ማንን መውጋት ጀመረች በድንበር አካባቢ የኢትዮጵያ ምዕራባዊ ፓርቱን የምዕራባዊ ፓርቱን መውጋት ጀመረች አታክ ማጥቃት ጀመረች እና ኢትዮ ኢጂፕሽያን ሪሌሽንስ ፍሮም 8 የኢትዮጵያ ና የግብጽ የኢጅፕት ሪሌሽን ምን ይመስል ነበር ግንኙነታቸው ምንድን ነው የሚመስለው ኤክስፓንሽን ኢንቱ ቦርደር ሪጅንስ ኦፍ ኢትዮጵያ ኢን 8 ሪቫይቫል ኦፍ ኦልድ አምቢሽን ቱ ኮንትሮል ዋተር ኦፍ እና ይሄ በ1820 ግብጽ ያደረገችው ወረራ ኤክስፓንሽን ወደ ኢትዮጵያ በድንበር በኩል የምታደርገው ኤክስፓንሽን ምንድነው ከድሮም ጀምሮ የአባይን ወንዝ የአባይን የወንዝ ምንጭ ለመቆጣጠር ካላት ፍላጎት ከድሮም ጀምሮ ፍላጎት አላት ያንም ፍላጎት ለማሟላት ወይንም ያ ፍላጎቷ ተቀስቅሶ ነበር ኢትዮጵያን ለመያዝ ኤክስፓንድ እያደረገች ያለችው ወይንም ልትወር እየሞከረች ያለችው እና ኢጂፕሽያን አታክ ኮኢንሳይድድ ዊት ዘ ፍ ኦፍ ዘመነ መሳፍንት ኢጂፕሽያን የኢጂፕት ማጥቃት ከምን ጋር ተጋጨ ከዘመነ መሳፍንት ጋር የመሳፍንት ዘመን ነበር በጊዜው በኢትዮጵያ ላይ እና ኢጂፕሽያን አግሬሽን ኦን ኢትዮጵያ በኢትዮጵያ ላይ ያደረገችው ጠባጫሪነት ምንድን ነው የግብጽ እስከ ድረስ ያለው ዘኢትዮ ጂፕሽያን ኮንፍሊክት ዛታ ስታርት ዱሪንግ ዘ ዘመነ መሳፍንት ሪሽድ ዘ ሃይስ ፒክ ዱሪንግ ዘ ታይም ኦፍ ኢምፐራር ዮሐንስ ደ ፎርስ ይሄ የግብፅ ወረራ ወይንም የግብፅና የኢትዮጵያ ግጭት በዘመነ መሳፍንት ጊዜ የጀመረው በጣም ፒኩን የነካው ወይንም ሃይስት የሆነው ወይንም ጫፍ የወጣው በማን ጊዜ ነው በዮሐንስ በ ንጉስ ዮሐንስ ጊዜ ነው ዮሐንስ ዘፎርዝ ጊዜ ማለት ነው እና ኢጂፕታር ኦፊሻሊ ቴክን ማሳዋ ባይ ኤሊዝ ኮንትራጢን 866 በ1866 ግብፅ ማሳዋን የያዘች ማለት ነው በሊዝ መሰዋን ልትቆጣጠር ቻለች እና አንቲል ደ ቢግኒንግ ኦፍ አታቆን ኢትዮጵያ ሙሉ በሙሉ ማጥቃት ከመጀመሪያው በፊት ኢጂፕት ምንድነ ያደረገችው አንደኛ ፕሪቨንት ኢምፖርት ኦፍ ቱ ኢትዮጵያ ወደ ኢትዮጵያ መሳሪያዎች እንዳይገቡ ከለከለች ሌላው ደግሞ ሌቪድ ሄቪ ታክስስ ኦን ደ መርቻንትስ በኢትዮጵያ ነጋዴዎች ላይ ከባድ ታክሶችን ወይንም ከባድ ቀረጥ ጣለች እና እነዚህን ሁለት ነገር አደረገች በአጠቃላይ ወይንም ኦቨርል ጥቃት ከማድረሷ በፊት ሙሉ በሙሉ ከማጥቃቷ በፊት እነዚህን ሁለት ነገሮች አንደኛ መሳሪያ ወደ ኢትዮጵያ እንዳይገባ ሁለተኛ በኢትዮጵያ ነጋዴዎች ላይ ከባድ ታክስ መጣል ከባድ ቀረጥ መጣል ኬዲቭ እስማኤል ፓሻ ፍሮም ኦፍ ኢጂፕት ፍሮም ኤ67የኢጅፕት መሪ ነበር ከ1863 እስከ 1879 ኬዲቭ እስማኤል ፓሻ የሚባል ሰው እና ዋን ትርት ዘ ሪጅን ፍሮም ደ ሜዲትራል ያንሲ ቱ ኢኳትራል ሌክስ &ን ፍሮም ቻር ቱ ኢንዲያን እነዚህን አካባቢዎች ለመምራት ነው ሀሳቡ ከሜዲትራኒያን ባህር እስከ ኢኳቴራል አካባቢ እስካሉ ሌኮች እስከ ወንዞች ድረስ ከቻድ እስከ ህንድ ውቅያኖስ ድረስ ለመምራት ነበር ሀሳቡ ወይም ፍላጎቱ እና ሂኒድ ቱ ፔ ባክ ደመኒ ሂ ፍሮም ዩሮያንስ ስ ንስዲቭ ስማኤል ፓሻ ምን አድርጓል ዘመናዊ ግንባታዎችን ለመገንባት ከአውሮፓውያኑ ገንዘብ ተበድሮ ነበር ያን የተበድረውን ገንዘብ ደግሞ የመመለስ ፍላጎትአለ ወይም መመለስ ይፈልጋል ቱዚስንድ ዋ ንትሮ ሱዳንን ኢትዮጵያ በሌላ በኩል ደግሞ ሱዳንንና ኢትዮጵያን መቆጣጠር ይፈልጋል ዘርዌርስሪፋተር ዛት ንካድ ዲ ስማል ኢትዮጵያን ለመቆጣጠር የፈለገበት ሶስት ምክንያቶች ነበሩ ኬሊቭ ስማኤል ኢትዮጵያን እንዲቆጣጠር ካነሳሱት ያነሳሱት ሶስት ፋክተሮች ምንድናቸው? አንደኛ ቢካ ኦ ዘ ክስ ኦ ዘ አስ ካንትሪ በ በተደረገ ወረራ በተገኘው ድል መሰረት ኢትዮጵያን እንደምን ሀገር አይቷት ነበር እንደ ዊክ ካንትሪ ጉልበት የላትም በቀላሉ መቆጣጠር ይችላሉ ኢትዮጵያ ዊክ ካንትሪ ናት ብሎ አስቦ ነው አንደኛ ኢትዮጵያን ለመውረር ያሰበው ሌላኛው ምክንያት ኢጂፕሽንስ ብሊቭ ት ኢትዮጵያ አፍተር ቴዎድሮስ ዋዝ የዲቫይደድ ኔሽን ኤንድ አኔብል ቱ ዲፌንድ አጌንስት ኢጂፕት ኢትዮጵያ ከቴዎድሮስ በኋላ የተከፋፈለች ሀገር ናት ስለዚህ ኢጅፕትን መቋቋም አትችልም በቀላሉ እንገዛታለን የሚል ሐሳብ ነበረው ሌላው ዘ ኢሮፒያን ዌር ፍሬንድስ ቱ ኢጂፕትን ከዲቭ ስማይል ዋዝ ሹር ዛት ዘ ኢሮፒያን ኖት ጊቭ ሚሊተሪ ሰፖርት ቱ ኢትዮጵያ አውሮፓውያኑ የኢጅፕት ጓደኞች ናቸው የአውሮፓ ሀገራቱ ስለዚህ የኢጂፕት ወዳጆች ስለሆኑ ለኢትዮጵያ የጦር መሳሪያ ድጋፍ አያደርጉም ብሎ አስቦ በእነዚህ በሶስቱ ምክንያቶች ነው ኢንካሬጅድ የሆነው ኬዲብ እስማኤል ኢትዮጵያን ለመውረር የተነሳሳው ምክንያት ወርነር ሙዚንገር የሚባል ደግሞ የስዊዝ ጀርመን ነው ስዊዘርላንዳዊም ጀርመንም ዜግነት ያለው ማለት ነው ሰርቭዳስ የፍሬንች ካንስል አት ማሰዋ በመሰዋ የፈረንሳይ ካንስል ሆኖ ነው የሚያገለግለው ምክር ቤት ሆኖ ነው የሚያገለግለው እና አፖንትድ ኢጂፕቲያን ገቨርንመንት ፍ መሰዋኢን 8071 በ1871 በመሰዋ ላይ የኢጂፕሽንን መሪ የግብፅን መሪ ነው አፖንት ያደረገው የሾመው ቢከም የሜጀር ኤጀንት ኦፍ ኢጂፕሽን ኤክስፓንሽን ፍሮም 8071 ከ1871 ጀምሮ የኢጂፕት ወረራን በዋናነት ሲያግዝ ነበር ኤጀንት ሆኖ እያገለግለ ነበር ወርነር ሙዚንገር ይዋዝ ዘአርኪቴክት ኦፍ ኢጂፕሽን አግሬሽንሆን ኢትዮጵያ ኢጅፕት ኢትዮጵያን በምትወራው ወረራ ላይ አርክቴክት ነበር እቅዱን የሚያወጣ እያንዳንዱን እቅድ የሚያወጣ አርኪቴክት ነበር ወርነር ሙዚንገር ኢን ኤ72 ሙዚንገር ኢንቬዴድ ዘ ሪጅን ኦፍ ቦጎስ ቦጎስን ተቆጣጠረ በ1872 ሙዚንገር ቦጎስን ተቆጣጠረ ኢትዮጵያ ውስጥ ዘ ሪያክሽን ኦፍ ዮሃንስ ፎርዝ ያው የንጉሥ ዮሀንስ ምላሽ ምን ይመስል ነበር በእነዚህ በሚካሄዱ በወራራዎች ውስጥ ን ዘ ቱክ ቶክ ኮንትሮል ኦፍ ቦጎስ ን አዘር ቴሪቶሪስ ዮሃንስ ትራይድ ዲፕሎማቲክ ሶሉሽን ኤጂፕሽያኖች ቦጎሱን ሲቆጣጠሩ እንዲሁም ሌሎችን የኢትዮጵያን ፓርቶች ለመቆጣጠር ሲሞክሩ ዮሀንስ የተከተለበት መንገድ ዲፕሎማሲያዊ መንገድ ነበር እና የፈለገውም ሶሉሽን መፍትሄ ዲፕሎማሲያዊ እንዲሆን ነበር የፈለገው ጦርነትን አልፈለገም እና ምንድን ያደረገው ፈረስት ሂሮት ኤሌተር ቱ ኬዲቭ ስማይል ፕሮቴስቲንግ ኤጂፕሽን ኦኮፔሽን ኦፍ ቦጎስ ኤንድ ዲማንዲንግ አን ኢሚዲት ዊዝድራዋል ኦፍ ኤጂፕሽን ትሮፕስ ፍሮም ኢትዮጵያ ደብዳቤ ጻፈ ለኬዲቭ ስማይል ደብዳቤ ጻፈ የኢጂፕሽንን ኦኮፔሽን ወይንም ይህን ወረራ እንደሚቃወም እና ቦጎስን መቆጣጠራቸውን እንደሚቃወም እና ኢሚዲየትሊ ለቀው እንዲወጡ ሀገራቸውን ቦጎስን የተቆጣጠሩትን የኢጂፕሽያን ትሩፖች ወይም ወታደሮች ከኢትዮጵያ ለቀው እንዲወጡ ደብዳቤ የጻፈ የመጀመሪያው የተከተለው ዲፕሎማሲያዊ መንገድ ይሄ ነበር ዮሐንስ ሌላው ን ስማይል ኢግኖርድ ሂዝ ፕሮቴስት ዮሃንስ ሴንት ሌተርስ ቱ ሩለርስ ኦፍ ብሪቴን ፍራንስ ጀርማኒ ራሽ ዲማንንግ አርቢትሬሽን እስማኤል ኢግኖር እንዳደረገ ባየ ጊዜ ወይንም ደብዳቤውን ዮሀንስ የላከውን ደብዳቤ እንደተቃወመው ባየ ጊዜ ምን ደረገ ለሀያል ሀገራት ለሚባሉት ለነ ብሪቴን ለነ ፈረንሳይ ለነ ጀርመን ለነ ሩሲያ ደብዳቤ ላከ ማለት ነው ምን እንዲያደረጉ አርቢትሬት እንዲያደረጉ ሽምግልና ወይንም እንዲያስታርጉ ሽምግልና እንዲገቡ ደብዳቤ ላከ በት ዘ ዩሮፒያንስ ዌር ኖት ፕሪፔርድ ቱ ሄልፕ ዮሐንስ ነገር ግን አውሮፓውያኑ ዮሐንስን ለመርዳት አልፈለጉም ዝግጁ አልነበሩም ዘ ሪሜንድ ኢንዲፈረንስ ዮሐንስ ፋውንድ ምን ሆነው ኢንዲፈረንስ ሆኖ በቃ አያገባንም በዚህ ጉዳይ አያገባንም ብለው ዝማሉ ዮሐንስ ፋውንድ ኖ አዘር አልተርናቲቭ በት ቱ ሂዛርሚ ስለዚህ ዮሐንስ ዲፕሎማሲያዊ መገዱ ተከትሏል ምንም መፍትሄ ሊመጣ ስላልቻለ ደብዳቤም ለኬዲቭ እስማኤል ልኮለታል ለመሪው ለግብፅ መሪ ለራሱ ኢግኖር አደረገው እንደገናም ለሀያል ሀገራት ላከ እነሱም አልፈለጉም ጣልቃ መግባት ስለዚህ ዮሐንስ ያለው አማራጭ ያለውን አርሚ ያለውን ጦር ማሰባሰብ ነበር ሞብላይዝ ማድረግ ነበር ሀገሩ ላይ ን ፕሪፓር ቱ ሪጌን ቴሪቶሪስ ባይ ያለውን ኃይል ተጠቅሞ ድንበሮችን በኃይል ማስጠበቅ ነበር ኢጂፕሽያን አታክ ምን ይመስላል የጅፕት ማጥቃት ኢን 75 ኢጂፕት ኦፕን አን ኦቨርል አታክ ፍሮም ሬድ ሲ ዳይሬክሽን አሎንግ ስሪ ፍሮንትስ ኢጂፕት በ1875 ሙሉ በሙሉ ማጥቃት ጀመረች ማለት ነው ከቀይ ባህር በኩል በሶስት ፍሮንቶች በሶስት ግንባሮች ሶስቱ ግንባሮች አንደኛው ፍሮም ዘ ፖርት ኦፍ ዜላ ነው የመጀመሪያው በዜላ ወደ በኩል ሌላው ፍሮም ዘ ፖርት ኦፍ ታጁራ በታጁራ ወደ በኩል ሶስተኛው ፍሮም ዘ ፖርት ኦፍ መሰዋ ወደብ ወደ በኩል በሶስት ወደ በሶስት ግንባር በቀይ ባህር አቅጣጫ ሙሉ በሙሉ እያጠቃች መምጣት ጀመረች በ1875 ኢጂፕት ፍሮም ዘ ፖርት ኦፍ ዜላ ዘ ኢጂፕሽያን ትሩፕስ አንደር ዘ ሊደርሺፕ ኦፍ ሙሐመድ ራውፍ ፓሻ ኮንትሮል ኢሚሬት በዚህ በኩል በፖርት ኦፍ ዘይላ በዘይላ ወደብ በኩል የገባው በመሐመድ ራውፍ ፓሻ የሚመራ የግብፅ ጦር ነበር ገብቶ ሀረርን ተቆጣጠረ እና ሃረር ሪሜን አንዳር ዘኢጂፕሽያን ኮንትሮል አንቲል ኤቲ ኤ5 እስከ ቁጥጥር ሱር ውስጥ ነበረች ዜላ ወደ በኩል የገባው ሀረርን ነበር የተቆጣጠረው በታጅራ ወደ በኩል ደግሞ የገባው የስሞል ኢጂፕሽን አርሚ ሌድባይ ወርነር ሙዚንገር ኤም ዳት ኮንትሮሊንግ ዘ ትሬድ ሮድስ ወሎኤን ሸዋ በወርነር ሙዚንገር እየተመራ የገባው በዚህ በታጁራ ወደ በኩል የገባው የግብፅ ጦር ስሞል ነበር ትንሽ ቁጥር ነበር ያለው እና አላማው ምንድን ነው እና የሸዋን የንግድ መስመር መቆጣጠር ነበር አላማው በት ሙዚንገር ን ሂዝ 400 ኢጂፕሽያን ሶልጀርስ ዌር ኪል ባይ አፋር ፒፕል ሙዚንገር እና አ00 የግብፅ ወታደሮች በአፋር ሰዎች ተገደሉ ፍሮም ፖርት ኦፍ መሳዋ በመሳዋ ወደ በኩል የገባው ደግሞ አርሚ ኦፍ አቦት ቱ ሜን አንደር ዘ የዳኒሽ ኮሎኔል አሬንድራፕ ከ2053 የሚሆኑ ሰዎች በዴንማርካዊ ዳኒሽ ማለት የዴንማርክ ዜግነት ያለው ማለት ነው ዴንማርካዊ ኮሎኔል ነው እየመራቸው አሬንድራፕ የሚባል ኮሎኔል እየመራቸው የገቡት በዚህ በማሳዋ ወደብ በኩል ቱፋይት አጌንስት ዘ ኢምፔረር ዮሐንስ ሌድ የቮለንተር ፒዛ አሁን እዚህ ጋር እነሱ ኢምፔሪሩን ለመዋጋት ንጉሱን ለመዋጋት ነው በዚህ በመሳዋ በኩል የገቡት እና ዮሐንስ ሌድ የቮለንቲር ፒዛንት አርሚ ኤንድ ሜት አሬንድራፕ አት ፕሌስ ኮልድ ጉንደት ኦን 6 ኖቨምበር 1875 እና ዮሐንስ ቮለንቲር የሆኑ በጎ ፈቃደኛ የሆኑ ገበሬዎችን ሰብስቦ ነበር ለጦርነት የመጡት እና አሬንድረፕን ተገናኙ በጉንደት በሚባል ቦታ በ1875 ነቨምበር 16 1875 ጉንደት የሚባል ቦታ ላይ ከአሬንድራፕ ጋር ተገናኙ እና ኤላርጅ ነምበር ኦፍ ኢጂፕሽያን ሶልጀርስ ኢንክሉዲንግ አሬንድራፕ ዌር ኪልድ አሬን ጨምሮ ጀነራሉ ወይንም መሪው ማለት ነው ኮሎኔሉ አሬንድራፕን ጨምሮ ብዙ ቁጥር ያላቸው የግብፅ ወታደሮች እዛ ጋር ተገደሉ በጉንደት አፍተር ጉንደት ኬዲቭ ስማይል ዲሳይደር ቱሜክ ኤዋር ኦፍ ሪቬንጅ አገንስት ኤምፓየር በዚህ የተበሳጨው ኬዲቭ ስማይል ከጉንደት በኋላ ምን ለማድረግ ለመበቀል ወሰነ እዚ ጋር ጉንደት ላይ ስለተሸነፉ ያንን ለመበቀል አሰበ ማለት ነው ይህ የግብፅ መሪ ኬዲቭ ስማይል እና አባውት ፊውዘን Egyptian ሶልጀርስ አንደር under ፍ leadership of ፓሻ ኤንድ Pasha ጀነራል an American general, Loring, as second ወደ የሚሆኑ የግብጽ ወታደሮች እንግዲህ ለመበቀል ነው አሁን ያሰው በጉንደት የተሸነፉትን ለመበቀል ወደ ሺህ የሚሆኑ የግብጽ ወታደሮችን በሙሐመድ ራቲብ ፓሻ እየመራቸው እና እንደ ሁለተኛ ደግሞ የአሜሪካው ጀነራል ሎሪንግ እየመራቸው ተደራጅተው መጡ ማለት ነው ኢትስ ሜጀር ባትል ቢቲውን ኢጅፕቴን ኢትዮጵያ ዋዝ ፎታት ጉራ ኢን ማርች 1876 የሁለተኛው ጦርነት የተደረገው ደግሞ ከጉንደት በኋላ ጉራ ላይ ነው በ1876 ማርች ላይ እንግዲህ ዘባትሎፍ ጉራዋዝ ሞር ብለዲዛን ጉንደት ከጉንደት ይልቅ የጉራ ላይ የተደረገው ጦርነት በጣም ደም የፈሰሰበት ጦርነት ነበር ጉራዋዝ የስሪ ይስ ፋይቲንግ ሪዛልትድን ሄቪ ቦስ ሳይድስ ጉራ ላይ የተደረገው ጦርነት የሶስት ቀናት ጦርነት ነበር በሁለቱም በኩል ከባድ እልቂት ነው የደረሰው በግብፅም በኩል በኢትዮጵያም በኩል ዘጂፕሽንስ ሎስ ዘባትል ዋንስ ገ ግብፃዊያኑ አሁንም ተሸነፉ በጉራ ዊፅን ፎር መንዝስ ኢትዮጵያ ስኮርድ ቱ ቪክቶሪስ በአራት ወራት ውስጥ ኢትዮጵያ ሁለት ጊዜ ግብፅን አሸነፈቻት ማለት ነው ጉንደት ላይ እና የጉራ ጦርነት ደግሞ ከጉንደት ከአራት ወር በኋላ እዛው የተካሄደ ነበር ጉራ ላይ ሁለት ጊዜ አሸነፈች በት ዮሐንስ ኩድ ኖት ሪጌን ቴሪቶሪስ ቴክን ባይ ኢጂፕሽን ሂድድ ኖት ዋንቱ ኢንንጀር ሂዝ ሚሊታሪ ቪክተሪ አርሚ ሃቱ ሪተርን ሆም ቱ ሴር ምንም እንኳን ኢትዮጵያ ብታሸንፍም ዮሐንስ ምን ሊያደረግ አልፈለገም ግብፅ የያዘችውን ኢትዮጵያ ውስጥ የያዘችውን ቦታዎች ሊያስለቅቅ አልፈለገም ምክንያቱም አንደኛ ኦሬዲ በጦርነቱ ምክንያት በሁለቱም በኩል እልቂት ስለደረሰ ሰዎቹም አልቀዋል ወታደሩን ሊጎዳ አልፈለገም በኢትዮጵያ በኩል ያለውን ወታደር ሊጎዳ አልፈለገም ሌላኛው ደግሞ ያው ፒዛንቶች ናቸው ሊዋጉ የመጡት ገበሬዎች ስለሆኑ ቤት ሄደው ከልት ማድረግ አለባቸው የደረሰውን እህል መሰብሰብ አለባቸው ስለዚህ በዛ ምክንያት ምንም እንኳን ኢትዮጵያ ብታሸንፍም ኢጂፕት የያዘችውን እያንዳንዱን ቦታ ግን ሊያስለቀቅ አልቻለም ነበር ዘ አፍተር ማዞፍ ጉራ ከጉራ በኋላ ምንድን ነው የሆነው ዘ ኢትዮጵያን ቪክቶሪ አት ጉንደቴን ጉራ ፎርስድ ኢጂፕት ቱ ካንስል ሄር ፕላን ኦፍ ኢንቬዲንግ ኢትዮጵያ በጉንደትና በጉራ የተገኘው ድል ኢጂፕት ኢትዮጵያን ለመውረር ያላትን እቅድ ካንስል እንድታደረግ እንድታቆም ነው ያስገደዳት ዮሐንስ ዋስ ሲኪንግ ኢፒስፉል ሶሊሽን ዮሐንስ ከጀመሩም ጀምሮ ሰላማዊ ዲፕሎማሲያዊ መፍትሄ ሲፈልግ ነበር ኢጂፕት ቢሂቭድ ላይክ ኤ ቪክተር ሺ ኖት ዊሊንግ ቱ አሁንም ዮሐንስ ሰላማዊ መንገድ እየፈለገ ነው አሁንም ቴሪቶሪዎችን ኢትዮጵያ ውስጥ የያዘችውን ቴሪቶሪ እንድትለቅ በሰላማዊ መንገድ ሲጠይቀት ነበር ነገር ግን ያን በሰላማዊ መንገድ መጠየቅ እንደ ሽንፈት በመቁጠር ግብፃዊያን እንደ አሸናፊ ብሄቪ እያደረጉ ነበር እኛንን አሸናፊዎቹ እያሉ አክት እያደረጉ ነበር እና ሊለቁ አልፈልጉ ኔጌሽት ሊያደረጉ ሊደራደሩ አልፈለጉም አሁንም ዘ ፈርስት ፒስ ኢኒሽቲቭ ፌልድ ንድ ኤፔሪድ ኦፍ ኖዋር ኖ ፒስ ሰር ኢን ዳት ላስትድ ፍሮም 8774 ቱ 8 84 ይሄ ሰላም በሰላማዊ መንገድ ኢትዮጵያን ለቃችሁት የሚለውን ባለመቀበላቸው ምክንያት አሁንም በግብጽና በኢትዮጵያ መሃል ምን ሆነ ሰላምም የለም ጦርነትም የለም የሚል ፔሪድ መጣ ማለት ነው ኖ ኖዋር ኖ ፒስ አይዋጉምም ሰላምም የለም ሰላምም አይደሉም ጦርነትም የለም በዛ ስለ ሰባት አመታት ከ1877 እስከ 1884 ሊቆዩ ቻሉ እንደተኮራረፉ።